ሰላም ጤና ይስጥልን የተከበራችሁና የተወዳጁ ተመልካቾቻችን ከፕራይም ሚዲያ ፕራይም ዜናችን ተጀምሯል። በፕራይም ዜናችን ከሀገር ውስጥና ከባህር ማዶ ያገኘናቸውን ዜናዎች ወደናንተ መናርስ ይሆናል። አብራችሁን ቆዩ። በቅርሚያም ከሀገር ውስጥ ያገኘናቸውን ዜናዎች ወደናንተ እናድርስ። ኢትዮጵያ በማዕድን ዘርፍ ማምረት የሚያስችል ሀገራዊ አቅም በመፍጠር የውጪ ገበያና የውጪ ምንዛሬን የማግኘት አቅሟን እንደምታጠናክር ጠቅላይ ሚኒስትር ዶክተር አብይ አህመድ ገልጸዋል። ጠቅላይ ሚኒስትሩ በፌስቡክ ገጻቸው ባሰፈሩት ጽሑፍ ኢትዮጵያ ሴቶችን በመጨመር በየአካባቢው የሚገኙ ባህላዊ ማዕድን አውጪዎችንና ማህበረሰቦችን ህይወት ማሻሻል የሚያስችሉ በርካታ የተፈጥሮ ማዕድን የታደለች ሀገር መሆኗን ጠቅሰዋል። ወርቅ፣ ቤዝ ብረቶች፣ ፖታሽ፣ ታንታለም፣ ሰንፔር፣ ኤመራልድ እና ኦፓልም በዚህ ረገድ ተጠቃሽ መሆናቸውን አንስተዋል። አያይዘውም በማዕድን ዘርፍ ማምረት የሚያስችል ሀገራዊ አቅም በመፍጠር የውጭ ገበያና የውጭ ምንዛሬን የማግኘት አቅም ይጠናከራልም ነው ያሉት። የሪፐብሊካን ጥበቃ ኃይል ከእዞችና ከሌሎች የመከላከያ ሰራዊት አሃዶች ጋር በመጣመር በህግ ማስከበር ዘመቻው የሚፈጸሙ ግዳጆች ውጤታማ እንደነበር የክፍሉ ዋና አዛዥ ሜጀር ጀነራል ብርሃኑ በቀለ ተናግረዋል። የሪፐብሊካኑ ጥበቃ ኃይሉም በተለይም በራያና በምዕራብ ግንባሮች በህወሓት ጁንታ ላይ ከባድ ጉዳት በማድረስ ኃያልነቱን ማስመስከሩንም ገልጸዋል። አዲቀይ አካባቢ በነበረው ፈታኝ ግዳጅ የሪፐብሊካኑ ጥበቃ ኃይሉ የኮማንዶ ዩኒት በጁንታው ጀርባ በኩል ምሽግ ሰብሮ በመግባት ለወገን አኩሪ የሆኑ ጀብዱ መፈጸሙን ጠቅሰዋል። እስከ መቀሌ በነበረው ተልእኮም ውጤታማ ግዳጅ መፈጸሙን አስረድተዋል። ሜጀር ጀነራል ብርሃኑ እንዳሉት በምዕራብ ግንባር ከሁመራ እስከ ዳንሻ የሚሸሸው የጁንታ ተዋጊ የማገትና የመቆጣጠር ስራም በሚገባ ተሰርቷል ብለዋል። በአሁኑ ወቅትም የተንጠባጠበውን የህወሓት ታጣቂ በማደን ላይ ይገኛልን ብለዋል። የሪፐብሊካን ጥበቃ ኃይሉ ከህግ ማስከበር ዘመቻው በተጓዳኝ በምዕራብ ወለጋና በመተከል ሽፍቶችን የመደምሰስ ተልእኮን በተሳካ መንገድ በመፈጸም ላይ እንደሚገኝ ሜጀር ጀነራል ብርሃኑ ጠቁመዋል። ዘገባው የኢዜአ ነው። በቀዳማዊት እመቤት ጽህፈት ቤት የተገነቡ አዲስ 8 ትምህርት ቤቶች ግንባታ ተጠናቆ ለርክክብ አገልግሎት ዝግጁ መሆናቸውን ጽህፈት ቤቱ በይፋ ገልጿል። ትምህርት ቤቶቹ በአፋር ክልል ዱብቲ፣ በጋምቤላ ክልል አኝዋክ ዞን፣ በቤንሻንጉል ክልል አሶሳና መተከል ዞን፣ በሶማሌ ክልል ጅጅጋ ዞን 02ና 06 ቀበሌዎች፣ በአማራ ክልል ጎንደር ደባርቅ ከተማና ዋግምራ ዞን ሳህላ ሰለምት ወረዳ የተገነቡ ናቸው ተብሏል። የቀዳማዊት እመቤት ጽህፈት ቤት ከዚህ ቀደም ግንባታቸው ተጠናቆ ለአገልግሎት የበቁ 5 ትምህርት ቤቶችን ማስረከቡንም መግለጻቸውን ከቀዳማዊ እመቤት ጽህፈት ቤት የተገኘ መረጃ ያመላክታል። እስካሁን ድረስ 10 ሚሊዮን ሄክታር ያህል ማሳ ላይ የነበረ ሰብል መሰብሰቡን የግብርና ሚኒስቴር አስታውቋል። በምርት ዘመኑ 12.85 ሚሊዮን ሄክታር መሬት ላይ በዘር በመሸፈን 335 ሚሊዮን ኩንታል ለማምረት መታቀዱን የተገለጸ ሲሆን በአሁኑ ወቅትም አነስተኛ አርሶ አደሮችን ጨምሮ ወደ 13.24 ሚሊዮን ሄክታር መሬት በዘር መሸፈኑንም ነው ሚኒስትሩ የገለጸው። በዘር ከተሸፈነው መሬት ውስጥ በአሁኑ ዓመት ወደ 10 ሚሊዮን ሄክታር የሚጠጋ መሬት ላይ ያለ ምርት መሰብሰቡም ተመላክቷል። የባሌ ከፍተኛ ቦታዎች፣ የሲዳማ ክልል፣ የሲዳማ አዋሳኝ የሆኑ ቦታዎች፣ ወላይታና የጌዲዮ አካባቢዎች ሰብል ያልተሰበሰበባቸው ቦታዎች መሆናቸውም ተገልጿል። በዘንድሮ የምርት ዘመን የበረሃ አንበጣ 500 ሺህ ሄክታር ያህል ማሳ ላይ ጉዳት ማድረሱን የገለጸው ሚኒስትሩ የበረሃ አንበጣ ምን ያህል ጉዳት እንዳደረሰ ለማወቅ ጥናት ተጀምሯል ተብሏል። የበረሃ አንበጣው ጉዳት የደረሰበትን ማሳ በምርት ከተሸፈነ አንጻር ያለው ድርሻ 3% መሆኑ የተገለጸ ሲሆን በመንጋው የደረሰው ጉዳት የጥናቱ ውጤት በጥር ወር ውስጥ ይፋ እንደሚደረግ ተገልጿል ሲል የዘገበው ኢቢሲ ነው። ፕራይም ዜናችን አሁንም እንደቀጠለ ነው። እየተከታተላችሁን አብራችሁን ስላላችሁ እጅግ ከልብ አድርገን እናመሰግናለን። የወንጀለኛ መቅጫና ማስረጃ ረቂቅ ህጎች ከሰብአዊ መብት ጋር የተያያዙ ጉዳዮችን ተከታትሎ ለማስፈጸም የሚያስችል መሆኑን የኢትዮጵያ ሰብአዊ መብት ኮሚሽን ኮሚሽነር ዶክተር ዳንኤል በቀለ ገልጸዋል። የኢትዮጵያ ሰብአዊ መብት ኮሚሽን በወንጀለኛ መቅጫና ማስረጃ ረቂቅ ህጎች ላይ የሚመክር ውይይትም አካሂዷል።
ኮሚሽነር ዶክተር በቀለ በዚህ ጊዜ እንዳሉት የኢፌዴሪ የረቂቅ የወንጀለኛ ሕግ ስነ ስርዓትና የማስረጃ ሕግ መዘጋጀቱ ትልቅ እርምጃና ለአመታት የታዩ ችግሮችን መቅረፍ የሚያስችል ነው ብለዋል። ረቂቅ ሕጉ ከክስ ምስረታ እስከ ምርመራ፣ ከምርመራ እስከ ፍርድ አሰጣጥ ያሉ ሂደቶችን፣ የዳኝነት ሕጎችን የሚፈትሽ መሆኑንም ገልጸዋል። ሕጉ ከሰብአዊ መብት ጋር የተያዙ ጉዳዮችን ተከታትሎ ለማስፈጸም የሚያስችል ነው በማለትም አስተዋውቀዋል። ለሚቀጥሉት ረጅም ዓመታት ገዢ ሆኖ የሚቀጥል ረቂቅ ሕግ ስለሆነ በጥልቀት መወያየትና መስራት ያስፈልጋልም ሲሉ አመልክተዋል። በአዲስ አበባ በ280 ሚሊዮን ብር ወጪ የተገነባ የኢንፎርሜሽን እና ኮሚኒኬሽን ቴክኖሎጂ ICT መሰረተ ልማት ተመርቋል። መሰረተ ልማቶቹ በቂርቆስ፣ አራዳና ኮልፌ ቀራኒዮ ክፍለ ከተሞች የተገነቡም ናቸው። የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ወይዘሮ አዳነች አቤቤ ለሌሎች የስራ ኃላፊዎች በቂርቆስ የICT መሰረተ ልማት ተገኝተው ጉብኝት አካሂደዋል። በጉብኝቱ ወቅትም መልእክት ያስተላለፉት ወይዘሮ አዳነች አቤቤ ዛሬ የተመረቀው የICT መሰረተ ልማት የወደፊቱን ስራችን ላይ ድካም የሚቀንስ እና ስርቆትን የሚያስቀር ነው ሲሉ ተናግረዋል። ወይዘሮ አዳነች አክለውም በከተማችን የተጀመረው የICT መሰረተ ልማት የወደፊቱን የብልጽግናን ጉዟችንን ይደግፋልን ብለዋል። ዘመናዊ በማድረግና አገልግሎታቸውን በማሳለጥ በኩል ቴክኖሎጂ ዓለም ላይ ትልቅ ድርሻ እንዳለው ሁሉ የአዲስ አበባ ከተማን በዲጂታላይዜሽን ትራንስፎርሜሽን ውስጥ ለማስገባትና ስማርት ሲቲ ለማድረግ ያቀርነውን እቅድና ያለምነውን ህልም ከተግባር ለማድረስ ይሄ አሁን እየተሰራ ያለው ስራ ትልቅ መሰረት አለው። ለብልጽግና ጉዟችንም መፋጠን ግብአት ነው። የሰራችሁትን እንደገና ላመሰግን እወዳለሁ። በአዲስ አበባ ሳይንስና ቴክኖሎጂ ኤጀንሲ በኩል የተካሄደው ይህ የICT መሰረተ ልማት ግንባታ ክፍለ ከተሞችን በማስተሳሰር የከተማዋን አገልግሎት አሰጣጥ ቀልጣፋ እንደሚያደርግም ተጠቁመዋል። ደራርቱ ደስታ እንደዘገበችው። ፕራይም ዜናችን አሁንም እንደቀጠለ ነው። እየተከታተላችሁን አብራችሁን ስላላችሁ እጅግ ከልብ አድርገን እናመሰግናለን። አሁን ደግሞ የአየር ሁኔታ ትንበያንና የቢዝነስ መረጃን ተከታትለን ከባህር ማዶ ባገኘናቸው ዜናዎች ተመልሰን የምንገናኝ ይሆናል። መልካም ጊዜ።
ግብጽ በማህበራዊ ትስስር መረብ ጾታዊ ትንኮሳ አድርሷል ያለችውን ወጣት በሶስት ዓመት እስራት ቀጣች። አህመድ ባሴም ዛክ የተባለው የ22 ዓመት ወጣት የዩኒቨርሲቲ ተማሪ ሲሆን ጾታዊ ጥቃትን የሚታገለው ዓለም አቀፉ ንቅናቄ በግብጽ እንዲካሄድ ምክንያት የነበረ ነው ተብሏል። ትንኮሳ ያደረሰባቸው ሴቶች ታሪካቸውን ካጋሩ በኋላ ሰፊ የሚቱ ወይም እኔም ሰለባ ነኝ ንቅናቄ በግብጽ ተካሂዶ እንደነበረ ይታወሳል። የሳይበር ወንጀሎችን የሚመለከተው ፍርድ ቤት ዛኪ በማህበራዊ ትስስር ወሲብ ነክ ምስሎችና ጽሁፎች መልእክቶችን ወደ ሴቶች ስልክ በመላክ ወንጀል ግለሰቡ ጥፋተኛ ተብሏል። ግለሰቡ ባለፈው የፈረንጆች ሐምሌ ወር ላይ ነበር በዚህ ወንጀል በቁጥጥር ስር ውሎ የነበረው። በግብጽ መሰል ትንኮሳዎች ከ2014 ጀምሮ በይፋ ህገ ወጥና የወንጀል ተግባራት መሆናቸው ተደንግጓል። አዲሱ የኮሮና ቫይረስ ዝርያ በአሜሪካ መገኘቱ ሪፖርት ተደርጓል። ከሳምንታት በፊት ለመጀመሪያ ጊዜ በእንግሊዝ የታየውና ከመጀመሪያው የኮሮና ቫይረስ እጥፍ በከፍተኛ ሁኔታ እንደሚሰራጭ የተገለጸው አዲሱ የኮሮና ቫይረስ ዝርያ በኮቪድ-19 ተጠቂዎች ቁጥር ከዓለም አንደኛ በሆነችው አሜሪካም መድረሱ ተዘግቧል። ቫይረሱ የተገኘው በኮሎራዶ ግዛት በሃያዎቹ ዕድሜ ክልል ውስጥ በሚገኝ ግለሰብ ላይ መሆኑም ተገልጿል። የግዛቲቱ የጤና ባለስልጣናት ከግለሰቡ ጋር ንክኪ የነበራቸውን አካላት የመለየት ስራ እየተሰራ መሆኑን የገለጹ ሲሆን ግለሰቡም በአሁን ጊዜ በለይቶ ማቆያ ውስጥ እንደሚገኝ ተገልጿል። በአሜሪካ አዲሱ የቫይረሱ ዝርያ የተገኘው ተመራጩ የሀገሪቱ ፕሬዚዳንት የተቀማጩን ፕሬዚዳንት ዶናልድ ትራምፕ አስተዳደር የክትባት ስርጭት አያያዝ እየተቹ ባሉበት ወቅት መሆኑን ቢቢሲ ዘግቧል። ባይደን የክትባት ስርጭቱ በተያዘለት መርሃ ግብር መሰረት እየሄደ አለመሆኑን ተናግረው ነበር። በቻይና ውሃን ከተማ ውስጥ ከሚኖሩ 5% የሚሆኑ ሰዎች በኮቪድ-19 መያዛቸውን በቻይና የበሽታ መቆጣጠርና መከላከል ማዕከል የተጠና ጥናት አመላክቷል። ውሃን የነዋሪዎቿ ብዛት 11 ሚሊዮን ሲሆን 500 ሺህ ያክሉ በቫይረሱ ተጠቅተዋል። በጥናቱ መሰረት ይህ የተጠቂዎች ብዛት በከተማዋ የተመዘገበውን ቁጥር በ10 እጥፍ ይበልጣል ነው የተባለው። በጥናት ሂደቱ በውሃን ከተማ የቫይረሱ መነሻ ለማወቅ በዓለም አቀፍ ሳይንቲስቶች የታገዘ መሆኑም ተሰምቷል። በቻይና ቫይረሱ የተገኘባቸው ግለሰቦች ቁጥር በትክክል ባለመመዝገቡ ምክንያት ሀገሪቱ በግልጸኝነት መረጃ ከመስጠት ጋር ጥያቄ ይነሳባታል። በቻይና ውስጥ የተጠቂዎችን ቁጥር በትክክል ለማወቅ የሚያስችሉ በግልጽ የተቀመጡ አሃዞች ባለመኖራቸው ምክንያት የበሽታው መስፋፋት መጠን በተለያዩ አካላትም ሲገለጽ ይለያያል። ብሪታንያ በኦክስፎርድ ዩኒቨርሲቲ ተመራማሪዎች የበለጸገውን አስትራዜኒካ የተሰኘ የኮሮና ቫይረስ ክትባት ጥቅም ላይ እንዲውል ፍቃድ ሰጥታለች። ክትባቱ በብሪቴን የመድኃኒት ተቆጣጣሪዎችና ደህንነቱ የተጠበቀና ውጤታማ መሆኑ መረጋገጡም ተነግሯል። ከሌሎች ክትባቶች አንጻር ሲታይ መደበኛ ማቀዝቀዣ ውስጥ ማስቀመጥ እንደሚቻል የተጠቀሰ ሲሆን ይህም ለአጠቃቀምና ለአያያዝ ምቹ ያደርገዋል ነው የተባለው። ብሪታንያም 50 ሚሊዮን ዜጎቿን መከተብ የሚያስችል 100 ሚሊዮን መጠን የያዘ ክትባት ማዘዟን ገልጻለች። አስትራዜኒካ በብሪታንያ ፍቃድ ሲያገኝ ከፋይዘር እና ከባዮንቴክ በመቀጠል ሁለተኛ ነውም ተብሏል። አርጀንቲና ጽንስ ማቋረጥ የሚፈቅድ ሕግን አጽድቃለች። በዛሬው ዕለት የአገሪቱ እንደራሴዎች ምክር ቤት ጽንስ ማቋረጥ የሚፈቅድ ሕግ ላይ በመምከር በአብላጫ ድምፅ አጽድቆታል። የጸደቀው ሕግም እስከ 14 ሳምንታት ያስቆጠረ ጽንስ ማቋረጥ የሚፈቅድ መሆኑን ተሰምቷል። አገሪቷ ይህንን ሕግ በማጽደቋ ከላቲን አሜሪካ የመጀመሪያ ሀገርም ሆናለች። በደቡብ አሜሪካ ቀጠና ጽንስ ማቋረጥ በሕግ የተከለከለና በህብረተሰቡ ዘንድም እየተወገዘ ነው። በአርጀንቲና እንደ አውሮፓውያን አቆጣጠር በ2018 ጽንስ ማቋረጥ ህግ ላይ ውይይት ተደርጎ የነበረ ቢሆንም በአብላጫ ድምፅ ውድቅ ተደርጎ ነበር። የአርጀንቲና የተወካዮች ምክር ቤት አባል የሆኑት ኖርማን ድራንጎ ለአጃንስ ፍራንስ ፕሬስ እንደነገሩት የዛሬው ቀን የተስፋ ቀናት፣ የምንወያይበት ጉዳይም ያለ ምክንያት ሞትን ማስቀረት ነው ብለዋል። በአርጀንቲና በሃይማኖት ምክንያት ጽንስ ማቋረጥ የተከለከለ ነው። አርጀንቲናዊው ፖፕ ፍራንስ በትዊተር ገጻቸው ህጉንም ተቃውመውታል።
ተመልካቾቻችን ፕራይም ዜናችን ከፕራይም ሚዲያ እየተከታተላችሁን አብራችሁን ስላላችሁ እጅግ ከልብ አድርገን እናመሰግናለን። አሁን ደግሞ ፕራይም ስፖርት መረጃን ወደ እናንተ እናድርስ። ተመልሰን እንገናኛለን። መልካም ጊዜ። ፕራይም ዜናችን ይህንን ይመስል ነበር። እየተከታተላችሁን አብራችሁን ስለነበራችሁ እጅግ ከልብ አድርገን እናመሰግናለን። ከቀሪው የፕራይም ሚዲያ ዝግጅቶች ጋር መልካም ጊዜን እየተመኘን እኛ ከወዲሁ ተሰናበትን። ቸር ጊዜ።